ሰላም ጤና ያስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ ከእግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋም ሁሉ ሰላም፣ ሁሉ መልካም እንዲሆን እመኛለሁ። ሁላችንም በያለንበት በየእምነታችን ሀገራችን ኢትዮጵያን በጸሎት እናስባት እያልኩኝ ወደ ዛሬው ፕሮግራም ይገባለሁ። የዛሬው ፕሮግራሜ ከሁሉ በፊት ይቅርታ፣ መኪና ድምፅ ምናምን ካለ ይቅርታ ጠይቃለሁ። እና ውዶች ዛሬ እንግዲህ ትናንትና ትኬት ቆርጠናል አብረን፣ ዛሬ ደግሞ ምርመራ ታዝዤ ነበር እና ምርመራ ላመጣ የሄድኩኝ ነበረ። ጠዋት ምርመራ አብረን አድርገናል። አሁን ደግሞ ሄጄ እያመጣሁ ነው። ምርመራ ማለት ነው ምርመራ ይዤ መጥቻለሁ። ያው የኮሮና ምርመራ ካልተመረመርን ማናችንም መውጣት አንችልም። ምንም የትም ሀገር ይሁን ምንም ይሁን ፕሌን ላይ መውጣት አንችልም ማለት ይሄ ከሌለ ማለት ነው። ውጤት ከሌለን የኮሮና ምርመራ ውጤት ከሌለ መሳፈር አንችልም ማለት ነው። እና እንግዲህ እኔ ውጤቴን አምጥቻለሁ። ውጤቴን እንግዲህ አብረን እናየዋለን ማለት ነው። ጠዋት አብረን ነበርናል ስመረመር። አሁን ደግሞ ውጤቴን እጅ አመጣው። ከዛ በኋላ ደግሞ ከፍተን እናየዋለን ውጤቱን ማለት ነው። እና እስቲ በዛው በእግሬ ነው እየሄድኩ ያለሁት። ንፋስ እንቀበልና ትንሽ እያወራን እየተጫወትን እንሂድ ብዬ ነው። ኢትዮጵያ ያለው ነው የሚመስለው አይደል? እኔ ኢትዮጵያ ያለው ነው የሚመስለኝ በእውነት። አይገርማችሁ? ሁሉ ነገሩ ኢትዮጵያ ነው፣ በቃ ሁሉ ነገሩ እና ኢትዮጵያ ያለው ነው የሚመስለኝ እኔ አንዳንድ ጊዜ ሳስበው በእውነት። እስኪ ዛፍ ዛፉን እንየው፣ አረንጓዴውን፣ መንገዱን፣ አስፋልቱን እና ይኸውላችሁ ዛሬ ምርመራ አደረግኩ። ውጤት መጥቷል። ውጤቱ ምን ይሁን ምን አላወቅኩም። አብረን እንግዲህ ውጤቱን ደግሞ እናየዋለን ማለት ነው። እና ውዶችዬ ይህንን ይመስላል። አብረን እንጓዝ እየተጫወትን። ትናንትናም አብረን ነበርን፣ ትኬት አብረን ቆረጥን። ዛሬ ጠዋት ምርመራ አብረን ተጓዝን። አሁን ደግሞ ከሰዓት ሄደን አብረን አመጣን። እዛ ቀጣይ ደግሞ ወዴት እንደሆነ እንግዲህ እናየዋለን ማለት ነው አይደል? ከዚህ በኋላ እና አብራችሁን ይሁኑ ሳትሰለችሁ። በእርግጥ መንገድ አሰልቼ ነው አይደል? ግን ደስ የሚል መንገድ ነው በእውነት። እኔ እምቢ ብዬ ነው በእግሬ መሄድ ፈልጌ እያወራው እየተጫወትኩ ከእናንተ ጋር በእግሬ መሄድ ፈለግኩኝ። እና ውዶች እየውላችሁ ወደ ሀገሬ ልገባ ነው። ደስ የሚለው ነገር በቃ እንዴት ብዬ ልበላችሁ? እስኪ ሁላችሁም ያሰባችሁ ተሳክቶ ወደ ሀገራችሁ ለመግባት ያብቃችሁ። በእውነት እኔ እግዚአብሔር ይመስገን ፈጣሪ ምንም አላጓደለብኝም። ከሚገባኝ በላይ አድርጎልኛል፣ ከሚገባኝ በላይ ሰጥቶኛል እና ፈጣሪን አላማርረውም። እቺ አበባ በጣም ደስ ትለኛለች ባይ ዘ ወይ። በጣም ደስ ትለኛለች እቺ አበባ። አወቃችኋት? ደስ አትል? ደስ ትለኛለች። ደስ የምትል አበባ ናት ብያችኋለሁ እኮ ነው። እኔ እኮ ብያችኋለሁ ሀገሬ ያለው ነው የሚመስለኝ በእውነት። ይህን ያህል አመት እዚህ ሀገር ስኖር እኔ
የሰው ሀገር አድርጌ አላየውም፣ በአንዳንድ ነገሮች ካልሆን በስተቀር በቃ ሁሉ ነገሩ ሀገር ያለው ነው ይመስለኝ። ሁሉ ነገሩ በቃ ሁሉ ነገሩ እና ውዶች፣ ይሄ እንግዲህ እግዚአብሔር አምላክ ያሰባችሁትን አሳብቶላችሁ የልቦናችሁን መሻት ሰጥቷችሁ እናንተ እንደፈለጋችሁ ሳይሆን እሱ እንደፈቀደው አድርጎላችሁ በሰላም ለሀገራችሁ ያብቃችሁ እላለሁኝ። መቼም ምን አይነት ሰፈር ነው የምናየው እንደምትሉ እርግጠኛ ነኝ። ሰፈሩ ይሄንን ይመስላል። ምን አይነት አካባቢ ነው እንደምትሉኝ እርግጠኛ ነኝ። በቃ እኔ እኮ ኢትዮጵያ ያለው ነው ይመስለኝ። በእውነት እግዚአብሔር ምስክሬ ኢትዮጵያ ያለው ነው ይመስለኝ። እና ከሀገራችን ምንም ያህል አትተናነስም። እችም ሀገር ማለት ሀገራችንንም አትበልጣትም፣ የእኛም ሀገር አታንስም ከዚህ። እና ሀገሬ ያለው ነው ይመስለኝ። ይህን ያህል አመት ስኖር ምን ብዬ ልበላችሁ፣ ያው ከቤተሰብ መለየቱ አንዳንድ ነገሩ በመሀል ከነሱ ጋርም ያው ከሰዎች ጋር ማንነታችንን ስናውቅ ምናምን ነገር እንትን ይለናል እንጂ በቃ ምንም እኔ በበኩሌ ምንም እኔ ሌላ ሀገር ያለው አይመስለኝም። ከመላመድም ነው መሰለኝ አላውቅም። እና ውዶችዬ ብዙ አላብዛባችሁ፣ እስኪ እቤት ስገባ ደግሞ እችን ውጤት አብረን እናያታለን ማለት ነው አይደል? ውጤቷን አብረን እናያታለን። ታሽጋለች እንግዲህ እንደምታዩት፣ እሽግሽግ ብላለች። አሽገው ነው የሰጡኝ። ስለዚህ እቤት እንከፍተዋለን ማለት ነው። ይኸው የታሸገ ነው በፊት ለፊቱ። ይኸው ይኸው የታሸገ ነው በዚህ ጋ እና ውዶችዬ አብረን ቤት ገብተን እንክፈተው አይሻልም? አብረን ገብተን እንከፍተውና እናየዋለን። እስኪ እስከዛ አላብዛባችሁ። አይገርምም? በእግሬ ዝም ብዬ ስመጣ በሩቅ መንገድ ሄድኩኝ። በአጭር መንገድ ወደ ቤት መግባት ስችል በሩቅ መንገድ እና ውዶች እየስቲ ይዤያችሁ አልዙር ማለት ነው። ማለት ብዙ ከዞርም ብዙ ልናይ እንችላለን። እኒህም ካላችሁ ደስ ይለኛል፣ እናያለን። እና ውጤታችንን አብረን እናያለን። ኮሮና ይዞኛል አልያዘኝም? የኮሮና ውጤት ምን ይሆን? አብረን እንየው አይደል? ምን ይመስላችኋል? እና ውዶችዬ፣ የኔ ውዶች፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አብራችሁኝ የትም የትም ስሄድ አብራችሁኝ ስላላችሁ ከጎኔ ስላልተለያችሁኝ እና እቤት ስገባ ደግሞ ውጤቱን እናየዋለን ማለት ነው። ውጤቴ ምን እንደሆነ እኔም ጓጉቻለሁ። ውጤቴ ምን ይሆን አብረን እንየው።